ደራሲ ዘነበ ወላ ተራኪ በቀለ ዳኘ ክፍል 6 ቤት ለንግዳ ተራት ተራት የላም በረት ሆዲ ተርተር በብረት ማየ በቤታችን ውስጥ አልፎ አልፎ እንግዳ ይበዛል። አንዳንዴም የተማከሩ ይመስል ያባቴና የናቴ ዘመዶች ከጠቅላይ ግዛት ይመጣሉ። እንግዳ ሲመጣ ደግሞ አባቴና እናቴ ቤት ያፈራውን ለማቅረብ ጉድ ጉድ ይላሉ። የእንግዶቹ መምጣት ደስታም ሀዘንም ሊያስከትል ይችላል። አንዳንዶቹ ደግሞ ለዘመናት የማይረሳ ትዝታ ይተዋሉ። በአንድ የበጋ ወር መገባደጃ ላይ ሳር ያንኩትና ተፈሪ ቅድ ሱሪ የለበሰና ቦት ጫማ ያደረገ ባላገር ቤታችን መጣ። ለአባቴ ሩቅ ዘመድ ነበር። ዛሬ በምናቢ ስስለው አጭር በጋያ ጢስ የበለዙ ጥርሶቹ የተፈረሱ አይኖቹና የተሸበሸበ ግንባር ያለው የቀዳማ ነው። እነዚያ ድፍርስ አይኖቹ ደግሞ ንቆዎችና ሁሉ ነገር በጥንቃቄ የሚያስተውሉ ናቸው። ከፍተኛ የትንባሆ ሱስ ስላለበት በላይ በላዩ ግስላ ሲጋራውን ይጣጤሳል። ሲጋራውን ገንዘቡን ከኪሱ አውጥቶ አይገዛም፣ ቤተዘመድ ይገዛለታል። አንድ ቀን የሚገዛለት ሰው ቢያጣ እማዬን እንድትገዛለት ጠየቃት። እማዬን ፈገግ ብላ ምን ነው ቀደም ቱንቦሃ ጠጣ ብሎ አንድ ብር አልሰጠህም? አለችና ጥያቄውን በጥያቄ መለሰችለት። በመጻት ሳቀና ብር ተመንዝሮ ሲጃራ ይገዛል ግብር ይከፈላል እንጂ እማዬ ኮሮኩራት ነው ያልሳቀች። ሰውየውን በእናቴ የብር ሁሉ አለማወቅ ሳቀባት። ይህንን አስቂኝ አጋጣሚ አባቴ ከገበያ እንደተመለሰ አጫወተችው። አባቴም ስቆ አንድ ፓኬ ግስላ በስድስት ፍራንክ ገዛለት። ቤተሰባችን አስደናቂ አጋጣሚ በተነሳ ቁጥር ይገጠመኝ ለዛው ሳይነጥፍ ሁሌ እንደ አዲስ ያስቃቸዋል። ከአመታት በኋላ ፍቅር እስከ መቃብር ውስጥ ባላገር የሚበላው ቢያጣ የሚገብረው አጣም የምትለዋን አባባል ሳነብ ተራዬን እኔም ሳቅኩ። እንግዳ መቀበል መሸኘቱን ወላጆች ቢወዱትም እኔ ግን ደስ አይለኝም። በእንዲህ አይነት ለተቋሚዬ ለእናቴ ብቻ በሚገባ ቋንቋ አልባ ድርጊት ገልጻለሁ። ጉንጬን ነፋና ትከሻዬን እንደ እስክስታ ወራጅ ሰብቃለሁ። እሷ ደግሞ ተው አንተ ልጅ በማለት ታስጠነቅቀኛለች። በቆምኩበት እንደ ጨፋሪ ሰብቃለሁ። ከተቀመጥኩበት እግሬን አንፈራግጣለሁ። አይሂሂ ብታፍ ይሻልሃል በተቋሚዬ ይጸናለሁ። አንተ ልጅ ብላ ማማሰያዋን ስትቃጣ ዞር ብዬ አመለጥኩ። አባቴ ንትርካችን አልገባው ግር እንዳለው እንግዳውን ቅርታ ጠይቆ ወደ እናቴ ዞረና ምን አድርጊ ነው የሚልሽ? ተው ተጫወቱ እኔ እና እሱን እንተዋወቃለን ብላ ወደ እኔ ዞራ አንተ ነህ አድርገኝ ያዝኩ እንደሆን። ከእንግዶቹ አንደኛው በጋሙ ቋንቋ ምን ፈልጎ ነው ሲል ጠየቃት። ምንም በሚል ስሜት ትከሻኝ ሰበቅኩ። አኳዋን ግር እንዳለው በመለኪያ የተቀዳለትን ካቲካላ ብድግ አድርጎ ፉታልና ሙጭሟጭ አይኖቹን አስለመለመ። አባቴ ተዋቸው እነሱ ይተዋወቃሉ አላቸውና ወጋቸውን ቀጠሉ። እናቴ ዝንጉርጉር ሻሸዋን አናቷ ላይ አስራ አጠበቀችና እግርህን ሳትታጠብ ነው ራህን የበላኸው ብላ መልሴን ሳትጠብቅ ብብትና ብብቴን በእጆቿ ይዛ አነሳችና ቁልቁል አልጋ ላይ ቁጭ አደረገችኝ። ከዚያም ለብ ባለ ውሃ እግሬን እየፈተገች የትም አቧራ ስታወን ውለህ ምን ምን እንደምትሸት ባወክ ፈሳ አንተን እግር ማጠብ ወይኔ ቁስሌን አልኩና ጮህ። ዝም በል አለና አባቴ ዘሎ መጥቶ አፈጠጠብኝ። ህመሜን ዋጥኩ። ጋሼ ስታርስልኝ ስትኮተኩትልኝ ነው እንቅፋት የመታ ቀጣፊ። እዚህኛ የምንጨነቀው ለአንተ ወደፊት ኑሮ የተቃና እንዲሆንልን ነው ትሰማለህ? የአያት ቅድሚያታችንን መሬት በነፍጠኞች እየተነጠቅን ነው አለኝ ባይለቃል። አልገባኝም። የእግሬን ህመም ቻል አድርጌ ጨዋታቸውን ለማጥመጥ ሞከርኩ። እማዬም ያለምንም ከልካይ እግሬን እንደ ልቧ መፈተጉን ቀጠለች። አመመኝ ብዬ ብቃወም የሚከተለውን ስለማውቅ ህመሙን ቻልኩ። እማዬ ብዙውን ጊዜ እግሬን የምታጥበኝ ሌላ የሚያጣድፍ ጉዳይ ሳይኖራት ነው። ፋታ ካላት አጠገቤ ቁጭ ብላ ስታጠብ እያስተዋለች ቁርጭምጭሚ ትጋሸው የጣቶችንም መሃል መሃሉን አረ አረ አንተ ልጅ ውሃ አትፍራ የነገረችኝን እንደተባልኩት ካልፈጸምኩ ትበሳጭና የማትረባ
እግሩ መታጠብ የማይወድ ወንድ ልጅ ጠረኑ ምን ምን እንደሚል ባወቀ ስታደግ ጉድህ የሚፈላ ያንተ ነው። በዚያ ወቅት የኔ ማደግና የግሬ አለመታጠብ ያላቸውን ዝምድና ይገባኛል። እንዲህ በተናደደች ወቅት ብጠይቃት አትመልስልኝም። ብትመልስልኝም ቋንቋ ይጠጥርብኛል። በቀዝቃዛ መታጠብ ስለምጠላ ታዝዤ ስታጠብ ጭንቀት ይዘኛል። አጠገቤ ሰው ከሌለ እግሬን መታጠብ ሳይሆን የመቀባት ያህል እግሬን በውሃ አንቦጫርቅና እነሳለሁ። በዚህ ምክንያት ሁልጊዜ እግሮቼ ረንጄ የተቀቡ ይመስላሉ። አስገዳጅ ኃይል ከተፈጠረ ፊቴን አጨማደድና አይኔን ጨፍኜ እትትትትት እያልኩ አንድ እግሬን ወደ ሳህኑ ሰዳለሁ። እማዬም ውሃ ዘርህን አልጨረሰ፣ ዘርማን ዘሩን የፈጀበት እንኳን እንዲህ አይጨነቅም። እግሬን እየፈተገችኝ ከአባቴ ጋር ባላገሮቹ የሚያወሩትን ለመስማት ሞከርኩ። ወሬው ለእኔ ፍጹም የሚገባኝ አይደለም። አንዳቸውም አያስቃቸውም። አንዱ ሲያወጋ ሌላው በትዕግስትና በአትኩሮት ያደምጠዋል። የሚጠቀሙባቸውም ቃላት ለልጅ አይገቡም። ንጉሠ ነገሥት፣ ጭቃ ሹም፣ ምስለኔ፣ ጭሰኛ፣ አገረ ገዢ የሚባሉት ቃላት በወጋቸው መካከል ተደጋግመው ሲሚነሱ ነበሩ። ማዬ እግሬን በጨርቅ አደራርቃልኝ አልጋው ላይ ተመቻችቼ ጋደም አልኩኝ። ፊቴን ወደ እንግዶቹና አባቴ መልሼ ሰማቸዋለሁ። አይነ ሞጭሟጫው እንግዳ፣ እንዴት የአያትና የቅድመ አያቶቻችን መሬት በጭሰኝነት እንመራለን? ሰው በገዛ አገሩ ጭሰኛ ይሆናል? ሲል አማረረ። እማዬ አንዳንዴ እርጥብ እንጨት ምድጃ ውስጥ ከታ አልነድ ሲላት በጭስ ትታፈናለች። እነዚህም ሰዎች በሀገራቸው በገዛ መሬታቸው ላይ በጭስ የሚያፍናቸው ሰው አለ ማለት ነው ብዬ ሳስብ አባቴ ቀበል አደረገና ንጉሠ ነገሥቱ ናቸው ጉድ ያደረጉን። ባለመብት መሆናችንን አስፈላጊው ማስረጃ ሁሉ አቅርበን ፍርድ እንድናገኝ ስንወተውት ጉዳዩን ባለሀብቶች በጉቦ በምልጃ አስቀድመው ይዘውት በጭሰኝነት ተሰጠን ብሎ በቁጭት የደም ስሩ ተገታተረ። ሌላኛው እንግዳ ጭርቅት የጠገበ ብልኮን ገልጦ ቀኝ እጁን ዘረጋና መለኪያዋን አንስቶ ካቲካሏን ፉት ብሎ ጃንሆይ ምን ያድርጉ? እኛ ያስቸገረን አፈ ንጉሥ ደባልቄ ነው። ንጉሡ ይግባኛችንን በዙፋን ችሎ ተራ በተራ አይተው ፍርድ ሊሰጡን ሲሉ ያ የእርጎ ዝንብ ጥልቅ አለና ግርማዬ ጃንሆይ፣ ይህ ጉዳይ ለፍርድ ቤት የተሟላ አይደለም። ስለዚህ ግርማዊነቱ ሌላ ቀጠሮ እንዲሰጡ ቢያዙ አላቸው። የተፈጸመም ጉዳይ በይደር ተላለፈ። እንግዲህ በዳግም የዛሬው አለት ላይ ለመድረስ እኛ አርጅተናል። የልጅ ልጆቻችን ቢፈጽሙት እንጂ እኔስ የምታደለው አይመስለኝም ብሎ ተከዛልና አምላክ ፊቱን መልሶልን ቢሆን ኖሮማ አፈ ንጉሥ ደባልቄ ይህንን የነገር መርዙን አይረጭብንም፣ ጃንሆይንም ይዳኙን ነበር አለና ጸጥ አለ። ጃንሆይ ተነስተው ቆሞ ነበር ሲል አባቴ በጥርፊያ ጠየቀ። በደንብ አለ አይነ ሞጭሟጫው ሰውዬ በእርግጠኝነት። ጃንሆይ ብዙ ጊዜ አይቻቸዋለሁ። እንደ ድመት ሁሌ ንቁ፣ አጭርና ቀይ ናቸው። ለምንድን ነው አባባ ጃንሆይ የሚቆሙት ስል በጥድፊያ ማየን ጠይቋል። እሷም እንዲህ አይነት የአዋቂ ጨዋታ ልጅ አይገባ አለችኝ። የዕለት ስራዋን እያጠናቀቀች በመሆኗ ከጨዋታው ለመቀላቀል እንዝርቷን እያነሳች በእርግጥ እንዳለችው አልገባኝም። ነገር ግን በግድ መሬታቸው ላይ በጭስ የሚታፈኑ ሁኔታ እንደተፈጠረባቸው ሰምቻለሁ። እማዬም እኔን ከማጫወት ይልቅ ወደ እንግቶቹ በመሄዷ ቀንቻለሁ። በተቃውሞ ተወራጨው ወዲያው ገባት። አጠገቤ መታ ቁጫለች እና ነገር ሁሉ እኔ ያልኩት ብቻ ይሁን ነው ብላ ልብሴን አውላለቀችልኝና ታጫውተኝ ጀመር። ይኸውልህ እኔና አባት ትንሽ ልጆች እያለን ፋሽስት ጣሊያን አገራችን ወሮ ነበር። በዚያ ጊዜ ጃንሆይ ለዓለም መንግስታት አቤቱታቸውን ሲያሰሙ ውጭ ሀገር ሄዱ። እንደሚባለው በዚያ የስደት ሀገር እያሉ ተሳሉ። እግዚአብሔር ለአሸናፊነት አብቅቷቸው ለሀገራቸው መሬት ካበቃቸው ለህዝባቸው ፍርድ ሲሰጡ ቆመው ለመዳኘት ምሳላቸውን ይነገራል። አምላክም ልመናቸውን ሰማቸው። አምስት የመከራ ዘመን አለፈ። በድል አድራጊነት አዲስ አበባ እንደገቡ በስለታቸው መሰረት ሰሞኑን የአባትን አገር ሰዎች በመሬት ጉዳይ ሲሟገቱ ሊፈርዱላቸው ነበር የቆሙት። ታዲያ ቆመው ፈረዱላቸው? ምን ይፈርዱላቸዋል? እንደሰማው በይደር ታለፈ። ትንሿ ልቤ ጃንሆይን ተቃየመቻቸው። መቆማቸው ካልቀረ ምን አለ ቢፈርዱላቸው? ትሰማኝ አለ የኔ ፉንጋ፣
ከለታት አንድ ቀን አንድ ሰው ይነበር ብላ ምሽቱን ከኔ ጋር እንደምታሳልፍ አበሰረችኝ። አካላቴ ሁሉ ጆሮ ሆኖ ጸጥ አልኩ። ተረት ተረት አስታራቂው ቃል ካንደበቷ ይሰማል። የላም በረት መልሳለሁ። ሆዴ ተርተር በብረት ብላ ትኮረኩረኛለች። ፍንድቅ ብዬ ይስቃለሁ። ቅመኝነቴ፣ አለመታዘዝ ባይነቴ ማመጹን ረሳና በሳቅ ጠበል ተጠምቄ ሌላ ልጅ ሆናለሁ። አረዚ ቁም ነገር ጨዋታ ላይ ነን? አባቴ ተቆጣ። እሺ ተጫወቱ፣ እማዬ ዝቅ ባለ ድምፅ መልሳ ለእኔ ደግሞ በሹክሹክታ ያህል አንድ ሰውዬ የነበረ ብላ ስትጀምር ትመስጠኛለች። ጠይም ገጿ የተቆላ ቡና ይመስላል። ንቁ አይኖቿ ቦዘዝ አድርጋ እያስተዋለችኝ ብዙም ወጣትነት ያራቀው አካሏ ዘና ይላል። አልጋው ጫፍ ላይ ተቀምጣ ኮስተር ብላ አናቴን እየደባበሰች ወይም ነጠላዋን እየቋጨች አለበለዚያም እየፈተለች ትረኳን ትጀምራለች። እማዬ ሁሌም ሁለት ሰው ነች። እያወጋች የምትሰራው ከእጇ አይጠፋም። ስራ የምትፈታው ወደ እኩለ ሌሊት አካባቢ የዕለት ስራዋን አጠናቃ ከሁላችንም መጨረሻ ጎኗን ለማሳረፍ ወደ አልጓ ለመተኛት በምትመጣበት ወቅት ብቻ ነው። በእንዲህ አይነቱ የተረሳት የምደሰተው እኔ ብቻ ሳልሆን እማዬም ጭምር ነበረች። ሳጫውታት ሳዳምጣት ደስ ይላትና ጎሽ ፉንጋዬ እየደረስክልኝ ነው ትልና ለራሷ ያክል በለውሳስ አምላክ የተባረከ ልጅ ባደረገ ብቻ ብላ ታኩቶ ምትማለች። የህይወቷን ክፍተት እኔ እንድሞላላት አምላክ ስለላከላት ደስ ይላታል። ደስቷ ያለ አንዳች ቃል በድርጊቷ ስለሚገባኝ ፍቅራችን ጥልቅና ጥብቅ ነበር። ብርድ ልብሱን ተከናንቤ ጭንቅላቴን ብቅ አድርጌ በተረቱ ውስጥ የሚፈጠረውን ሰውዬ በአይነ ህሊናዬ ስለዋለሁ። ትዝ እንደሚለኝ በዚያ አይጠገቤ በሆነው የልጅነት ወቅት ያለምንም ግርዶሽና አይነ ጥላ በርካታ ተረቶችን ሰምቻለሁ። አንዳንዶቹ አሳዛኝ ሲሆኑ፣ የተቀሩት አጨራረሳቸው አስቂኝ አለያም አስፈሪ ይሆኑብኛል። በተረቱ ውስጥ ከሚከሰተው ባህሪ የተራበ የተጠማ አያሌ ምዕራፎች የተጓዘ የመንግስት መልእክተኛ ወይም አንድ የራሱ የሆነ ተልእኮ ያለው ሰው ይሆናል። ሁሌም ሰውየው በአይነ ህሊናዬ ሲታየኝ ሽመልና ስንቅ ይዞ ነበር። በማዬ ተረቶች ውስጥ ሰውም የዱር የቤትም እንስሳት አሉበት። የጦጣ ብልጥነት፣ የዝንጀሮ ቂልነት፣ የአህያ ቻይነት፣ የአንበሳ ኃያልነት፣ የነብር ቁጡነት፣ የኤሊፍ ቀርፋፋነት ታሳየኛለች። እኔ አልጋዬ ለእንግዶች ለግቄ አላስተኛም ብዬ እንደማምፀው አህያ ስለምን ሰዎች እምቢ ብሎ ጫካ ውስጥ አይኖርም? ዝንጀሮስ ለምን ብልጥ አይሆንም? እያልኩ ጽንፍ አልባ ጥያቄዎችን አነሳለሁ። እናቴም ሳትታክት ልታስረዳኝ ትሞክራለች። ከእውቀቷ በላይ ሲሆን ይህ የእግዚአብሔር ፈንታ ነው ብላ ምላሹን ለፈጣሪ ትተዋለች። የአህያ ጅቡን ተረት በሰማው ምሽት በጣም እፈራለሁ። በዙሪያ ያለ ማንኛውንም ነገር በፍጥነት ጅብ ሆኖ ይበላኝ ይመስል ሁሉንም ነገር በጥንቃቄ አስተውላለሁ። ስተኛም ብርድ ልብሴን በጭንቅላቴና በእግሬ ወጥሬ ይከናነባለሁ። ትንፋሽን ዋጥ አድርጌ ለመተኛ ትሞክራለሁ። እንቅልፍ በአይኔ ሳይዞር ብዙ ቆያለሁ። ፍርሃቴ በጣም ካየለ ክንብንቤን ሳልገልጥ እማዬ እጣራለሁ። ምን ሆንክ ትለኛለች። በውስጤ የዘራችውን ፍርሃት ረስተው ፈራው ናኛ ጋ መብራቱን አብሬዋ ምን አስፈራህ? ና ይዞ ብላኝ ማብሪያውን ማጥፊያውን ግድግዳው ላይ በዳበሳ ስትፈልግ ንቁ ጆሮዎች ይሰማሉ። አባቴ በቁጣ ባይበራ ሳት መጣም ይለኛል። በሰራ አካላቴ የነገሰውን ፍርሃት ሳይረዳ ጉዳዩን ቢያውቅም በአዋቂ ልብ ግድ የለውም። ሁልጊዜ በብልሃት ሳይሆን በግድ ይህንን ዓለም እንድደፍር ያስገድደኛል። ማብራና ማጥፊያው ቀጭ ሲል አምፖሉ ተግ ብሎ አስፈሪውን ጨለማ ያባርረዋል። ቤቱ ውስጥ ምንም እንደሌለ ብርሃኑ ቢያበስረኝም እንደፈራ ወደ ወላጆች አልጋ ራቁቴን እሮጣለሁ። አባቴ ቀልቦ መካከላቸው ያስተኛኛል። አያጅቦ መካከል የሚተኛን ሰው እንደሚበላ ቢተረክልኝም አባቴን የሚያሸንፍ ጅብ እንደማይኖር እርግጠኛ ነኝ። በሁለት ሙቀት አካሌ እየቀለጠ ፍርሃቴም ገለል እያለ ሲሄድ እንቅልፍ ይወስደኛል። ጠዋት ስነቃ እኔነቴን በግድግዳ ጥግ አገኘዋለሁ። እማዬ ማታ መሀል አልነበር እንዴ የተኛሁት? ነው እንዴ በማለት አላግጣብኝ ተነስቼ ፊቴን እንድታጠብ ታዘኛለች። ልብሴን ለባብሼ በመውዘቻዋ ይዤ ያንን ማታ የሰማሁትን አስፈሪ ተረት ለጓደኞቼ ላወራላቸው እወጣለሁ።
የቲያትር ጥበብ በዙረበት ዝር ያላለችው ይህች የኔ ገነት ጥበቡን ለኔ አእምሮ መጥና የተውኔት ስልት ባለው ውበት የማቅረብ ችሎታ ነበራት። አያጅቡ መምሰል ስትፈልግ አንዲት ቡትቶ ታነሳና ተከናንባ በጅብኛ ቋንቋ እመጦጢት እመጦጢት እባክሽ የኔ ቤት ነጋ ልቤ ይመልስልሽ አንድ አንኮላ ወተት አብድርኝ ይላታል። ቤቷ ሄዶ ከጅብ ባህሪ ወጥታ ማየቱንና ውሸቱን ነው ሊበላት ፈልጎ ነው። ልክ ያን ዝንጀሮ አታሎ እንደበላው ጦጢትንም አታሎ ሊበላት ትለኛለች በጣም በለውሳስ ድምፅ። ከጥንቃቄዋ አያጅቡ እንዳይሰማት የፈራች ትመስላለች። እኔም ጸጥታው ሳይደፈርስ በጥቅሻ ገባኝ ይላታለሁ። የጦጢትን ባህሪ ተላብሳ በቀጭን ድምፅ ለመሆኑ አንተ ማነ ትለዋለች። አያ ዝንጀሮ ነኝ ይላታል። ምነው ድምፅ አያ ዝንጀሮን አልመስል አለኝ? ደግሞ አያ ዝንጀሮ ከሆንክ አካላትህ እንዲህ ምን አገማው ትለዋለች። ማየም ወደ ራሷ ባህሪ ተመልሳ አፍንጫዋን ቆንና አያጅቡ ግማታም ነው አፍንጫዬን ይዛለሁ። አያጅቡ ተናዶ ሊያንቃት ይወረወራል። ጦጢትን በብላ ታመልጠዋለች። እሽ ይላለሁ የዛሬውን ገጸ ባህሪ ፈጽሜ ለማወቅ። አንድ ሰውዬ ከዕለታት አንድ ቀን ሲሄድ ሩቅ አገር ደረሰ። የገበሬ ቤት ሲያገኝ ቤቶች ብሎ ተጣራ። የቤቱ ጌታ ደጆች ብሎ ይመልሳል። የቤቶችና የደጆች ቃላት ትርጉም ይጠጥሩብኛል። ይሁን እንጂ በኋላ ትዝ ካለኝ ልጠይቃት እያሰብኩ ተረቱ ሳላቋረጥ መስማት እቀጥላለሁ። የመሸብኝ እግዜር እንግዳ ነኝ። የዛሬ ምሽት አሳደራችሁኝ ከጅብ መበላት ታስጥሉኝ ዘንድ ማጸናለሁ ሲል ይለምናል። ባለቤቱም ቤት እግዚአብሔር ነው ግቡ ብሎ ያስገባውን ለሚስቱ እንግዳ መምጣቱን ተናግሮ ጥሩ ራት እንዲዘጋጅ ነገራት። የእንግዳውን እግር ልጆቹ በሞቀ ውሃ እንዲያጥቡ አዘዛቸው። እራት እስኪበሉ እንግዳውም ይጫወት ጀመር። መንገደኛውም እሳት እየሞቀ ከየት እንደመጣና ወዴት እንደሚሄድ ያጫውተው ጀመር። አዋቂዎቹ ሰዎች በሞቀ ጨዋታ ላይ እያሉ የግቢው በር ተንኳኳ። የቤቱ ጌታን ፈጠን ብሎ ወጥቶ ማን ነው በማለት ይጠይቃል። ከውጭ ቆመው የሩቅ አገር መንገደኛ መሆኑን ገልጾ እንዲያሳድሩት ይለምናል። የቤቱ ጌታም ደስ ብሎት ይጉ ጌታው ቤተ እግዚአብሔር ነው ሲል በትትና መለሰ። በዚህን ጊዜ ቀደም ብሎ የገባው እንግዳው የተባሉትን ሰምቶ ስለነበር ብትሩን አንስቶ አዲሱ እንግዳ አላስገባም ብሎ ተቆጣ። ለምን? ቆይ ዝም ብለህ አድምጥ ብላኝ ተረቱን ቀጠለች። የቤቱ ጌታ በዚህ ተገርሞ ለምን አታስገባውም? ይህ ቤት የኔም ያንተም አይደለም የእግዚአብሔር ነው አለው። የመጀመሪያው እንግዳ እኔ የመንግስት ሚስጥር ይዤ የምጓዝ ሰው ነኝ። ይህ ሰው ቀደም ብሎ ከቀን ጀምሮ ሲከታተለኝ ነበር። በተለይ ጭው ያለ በረሃ ውስጥ ስንገባ ከአሁን አሁን ደፋኝ እያልኩ ነፍስና ስጋዬ የተለያየ ነው እዚህ የደረስኩት። አምላክ ይመስገን ብሎ አንጋጦ እግዜርን ወደ ሰማይ አየና አመሰገነና እዚህ ሌባ ሌሊት አርዶኝ የመንግስት ሚስጥር ቢዘርፍ ትልቅ ጉዳት ይደርሳል። በዚያ ላይ ደሜ ደመ ከልብ ሆኖ ይቀራል። መዘዙ ለእናንተም አይተርፋልና ይህንን ሰውዬ ከዚህ ቤት አላስገባም ሲል ተከራከረ። ቤቱ ጌታም ግድ የለህም እኔ ጠብቀሃለሁና እባክህ ቤት ለእንግዳ ብለን እንቀበለው እያለ በገዛ ቤቱ ለመነው። እየማለና እየተገዘተ ምንም አይነት አደጋ እንግዳው እንደማያደርስበት ሊያሳምነው ወተወተ። እንግዳው ግን ሞች ይገኛለሁ ብሎ ችክ አለ። በጣም ክፉ ሰው ነው። እጣኑ ቂርቆስ ደግሞ ታያለሽ ይፈርድበታል። እውነትህን ነው። ክፉ ሰዎች ላይ እጣኑ ቂርቆስን ጌታችንም መድኃኒታችንም ስትል ከአፏ ነጥቂያት ምየ ማርያምም እሷም ቀበል አድርጋኝ አዎ ቅዱሳን ሁሉ እንዲህ አይነት መጥፎ ሰዎች ላይ ይፈርዱባቸዋል ትለኛለች። በእንዲህ አይነቱ ትረካ ወቅት ችግሩ በተከሰተበት ቦታ እንዳለች ሁሉ መስጣ በመንፈሷ ትበራለች። ተረቷ አንድ እውነተኛ ታሪክ ስለሚሆንብኝ መንፈሴ አብሯት ይከንፋል። ከዚያስ አልኳት የቅዱሳን ፍርድ እየናፈኩ። ከዚያ ባለቤትየው እንደነገርኩ ጥሩ ሰው ስለሆነ በኋላ የመጣውን እንግዳ ይቅርታ ለምኖት ጎረቤት ወስቶ እንዲያድር አደረገው። ለመጀመሪያም እንግዳ ማለፊያ ራት ቀርቦለት በላ ጠጣ። እሺ ከዚያማ ባለቤቱ የሚተኛበት መደብ ላይ ቁርበት አንጥፎ ብልኮ ደርቦለት የመጀመሪያውን እንግዳ አስተኛ።
ማለዳ ወፍ ጭጭጭ ሲል እንግዳው ተነሳና የጧት ቡናውን ጠጥቶ ቁርሱን በልቶ የቤቱን ጌታ ለመስተንግዶ ህይወቱንም ስላተረፈለት አመስግኖ ተሰናብቶ ጉዞ ጀመረ። ሲሄድ ሁሉ አመሻሽ ላይ ዳግመኛ ካንዱ ባላገር ቤት ለምኖ ማደር ሊኖርበት ሆነ። በአቅራቢያ ወደሚገኝ የገበሬ ቤትም ተጠጋና አሳድሩኝ አለ። ገበሬውም ልክ እንደ ትናንትናው ሰው ተቀበለና አክብሮት ለመግለጽ ሙኩቱን አርዶ አበላው። በሞቀ ውሃ እግሩንም ልጆቹ አሳጥቦ ያጫወቱት ጀመር። ብዙ ተጫወቱ። ምሽቱም ሲጋመስ ገበሬው ወደ መደቡ ለመኝታ እየሄደ እንግዳውን፣ ለመሆኑ ወዳጄ ትናንትና ማታ አደርክበት ቤት አላስገባም ብለህ ሽመል መዘ ያባረርከውን እንግዳ አሁን ብታየው ታውቀዋለህ? ሲላስ ያልታሰበ ከጨዋታ ውጭ ሆነ ጥያቄ ጠየቀው። እንግዳውም ክው አለ። ገበሬውም ወደ መኝታው እያዘገመ ትናንትና አላስገባ ብለህ ያባረርከኝ ሰው እኔ ነኝ። ለመሆኑ ወዳጄ ምን በደልኩ? የትስ እንተዋወቃለን? አሊያስ ለዚህ ብዬ በልተነው ነገ አይነ ምድር ለሚሆን እህል እንዳልካፈል ብለህ ነው ብሎ ቢጠይቀው እንግዳው በተግባሩ በጣም አዘነ። ጸጸቱ ስለረበሸው ተወርውሮ ገበሬው እግር ላይ ድፍት አለና እያለቀሰ ይቅርታ ጠየቀው ይባላል። አየሽ እጣኑ ቂርቆስ ሲፈርድበት አልኳት በጣም ተገርሜ። ታዲያስ ለዚያውም አፍታም ሳይቆይ ቢሞት ይሻለው ነበር። እውነትሽን ነው ድብን ባለ እንዲህ አይነት ስብዕና የሚቀርጹ ተረቶች በሰማው ወቅት እኔም ጨዋ፣ ትሁት፣ ሰዎችን አፍቃሪ ለመሆን እጥራለሁ። እዚያው በዚያው ባህሬ ተለውጦ መንቀዥቀዥ ተወት አደርግና ረጋ ለማለት እሞክራለሁ። የትረካው ባህርያት በህሊናዬ ውስጥ የራሳቸው ማተብ ያኖሩብኛል። በቆይታ ተፈጥሮ ወደ ለገሰችኝ ባህሬ መመለስ ቢሆንም በጊዜው አስተዋይና አመዛዛኝ ሆኜ ይታያለሁ። የባለ ሀገር ሰዎች ሁሉም ጥሩዎች ናቸው እልና ቤታችን እንግዳ ሆነው የመጡ ሰዎች በርህራሄን አያቸዋለሁ። የአገር ቤት ሰዎች ብቻ ሳይሆኑ ልጆቻቸውን በጣም ጥሩ የተባረኩ ናቸው። የትላልቅ ሰዎችን እግር ያጥባሉ፣ ሲልኳቸው ይታዘዛሉ፣ ከቤተሰቦቻቸው ጋር ይሰራሉ። እናም የኔ ፉንጋ ብላ እየደባበሰችኝ፣ አንተም አድገ ሰው እንድትሆን ጸጋው ከተለገሰ እግር የሚደርስበት ቦታ አይታወቅም። ሰው የሚወለድበትን እንጂ የሚሄድበትና የሚሞትበትን አያውቀውም። የሰው ልጅ እጣው ሁለት አይነት ነው። ተጉዞ ሄዶ እንግዳ ይሆናል ወይም እንግዳ ይቀበላል። ስለዚህ ተጓዡ ተቀባይም ሰዎች ቅን ከሆኑ ኑሯቸው ጥሩና መልካም ይሆናል። አንተም ኑሮ የሰመረ ሆኖ ሁሉም ነገር እንዲባረክልህ ጥሩ ልጅ ሁን፣ ደግ ሁን እያለች በሕይወት ተሞክሮ የበሰለ ምክሯን በቅጡ እንደሚገባው ኩያዋ ታወራልኛለች። የምትለው ሁሉ ባይገባኝም ጥሩ ልጅ መሆን እንደሚኖርብኝ እረዳለሁ። ጥሩ ልጅ ከሆንኩ እግዚአብሔር ያሳድገኛል፣ ትምህርቴንም ይገልጽልኛል። አካል እየዛለ ሄዶ ድብን ያለ እንቅልፍ ይዞኝ ጥርግ አለ። እንግዲህ አድማጮቼ ለዛሬ ይዤላችሁ የቀረብኩት ክፍል 6 በዚሁ ተጠናቋል። በሚቀጥለው ሳምንት ክፍል 7 ይዤላችሁ ቀርባለሁ። መልካም ሳምንት።